የኢትዮጵያ አየር መንገድ ለመጀመሪያ ጊዜ አለም አቀፍ በረራውን ያደረገው ከ76 አመታት በፊት በዛሬ ሁለት መጋቢት ሰላሳ ነበር የኢትዮጵያ አየር መንገድ ታሳስ 21 ቀን በ ሰባት አመተ ምህረት በቀዳማዊ ኃይለስላሴ አማካኝነት ከቀድሞ ትራንስ ወልድ ጋር በጥምረት የተመሰረተ ሲሆን ከምስረታው አንድ አመት በኋላ ደግሞ የመጀመሪያ አለም አቀፍ በረራውን ከአዲስ አበባ በመነሳት መዳረሻውን ካይረው አድርጓል አየር መንገዱ ሲመሰረት ከአሜሪካ ወታደራዊ ኃይል የተገዙና በሁለተኛው የአለም ጦርነት ያገለገሉ አምስት አውሮፕላኖች ነበሩት በዚህም በሳምንት ወደ ካይሮ በረራ ያደርግ ነበር የኢትዮጵያ አየር መንገድ ታዲያ ቀስ በቀስ የአውሮፕላን አፍሪካ በመጨመር በአፍሪካ በኤዥያ አውሮፓና አሜሪካ ክፍለ ሀጉራት የመንገደኛና የጭነት አገልግሎት ሲሰጥ ቆይቷል የኢትዮጵያ አየር መንገድ የራሱ አውሮፕላን አብራሪዎች ማሰልጠኛ ትምህርት ቤት ሲኖረው የግል አብራሪና የንግድ አውሮፕላን አብራሪ ፈቃድ በመስጠት የሀገር ውስጥም ሆነ የውጭ ዜጎችን በማሰልጠን አርባ ዓመታት በላይ ልምዳ ካብቷል አየር መንገዱ ከበረራ ና ስልጠና ስራዎች ጎለጎንም ለበርካታ የአፍሪካ ሀገራት ብሔራዊ አየር መንገዶች ና የግል አውሮፕላኖች የጥገና አገልግሎት ይሰጣል የቦይንግ 757 ና 787 ድሪም ላይነር ወደ ሀገር ውስጥ በማስገባትም ኢትዮጵያ ከአፍሪካ ቀዳሚ ሀገር ናት በ አራት ሀገራት 19 መዳረሻዎች ያሉት የኢትዮጵያ አየር መንገድ በአመት ከ11 ሚሊዮን በላይ ሰዎችን ያጓጉዛል በርካታ የሀገር ውስጥና የውጭ መዳረሻዎች ያሉት አየር መንገዱ በአለም አራተኛ በአፍሪካ ደግሞ ግንባር ቀደም እንዲሆን አስችሎታል በአምስት አውሮፕላን የመጀመሪያ አለም አቀፍ በረራውን ና ዛሬ ላይ በአለማችን ከሚገኙ አንጋፋና ስመጥር አየር መንገዶች መካከል አንዱ ለመሆን የበቃው የኢትዮጵያ አየር መንገድ የመጀመሪያ በረራውን ካደረገ ስድስት ዓመታት ተቆጥረዋል